በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተባረከና የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የጻድቃን የቅዱሳን ተራዳይነት ከሁላችን ጋር ይኑር። እግዚአብሔር አምላካችን በወደደ እርሱ በፈቀደ በተከታታይ የጀመርነው የሥነ ፍጥረት ትምህርት አለ። ዛሬም ከአቆምንበት የእግዚአብሔርን ቃል እንነጋገራለን። ወደ ዛሬው ትምህርታችን ርዕሰ ጉዳይ ከመግባታችን በፊት ባለፈው የሥነ ፍጥረትን የተፈጠሩበትን ዓላማ እያየን ነበረ። የፍጥረታትን አንድነትና ልዩነት ለማየት እየሞከርን ከተፈጠሩበት ዓላማ አንጻር የፍጥረታትን አንድነትና ልዩነት እያየን ነበረ። እግዚአብሔር ፍጥረታትን የፈጠረበትን ዓላማ አንደኛውንና ሁለተኛውን መንገድ አይተናል። አንደኛ ያልነው የእግዚአብሔር ሕልውናው ይገለጽ ዘንድ መኖሩ፣ ሕልው መሆኑ ይታወቅ ዘንድ ብለናል። ሁለተኛው ደግሞ ሕልውናው ታውቆ ይመሰገን ዘንድ ብለን ደግሞ የእግዚአብሔር ሕልውና ያወቀ ሰው እግዚአብሔርን ማመስገን እንደሚገባ አይተናል ማለት ነው። ወደ ዛሬው ትምህርታችን ስንሄድ ሶስተኛ ብለን የእግዚአብሔር ፍጥረታትን የፈጠረባትን ዓላማ የምንመለከት ይሆናል። ለአባቶቻችን ምስጢርን የገለጠ አምላክ ለእኛም ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ ፍጥረታትን ለምን ዓላማ ፈጠረ ብለን ስንናገር በሶስተኛ ደረጃ የምናነሳው ለአንክሮ፣ ለተዘክሮ፣ ለተደምሞ እናደንቅ ዘንድ ፍጥረቱን አይተን እርሱን እናደንቅ ዘንድ በእርሱ እንገረም ዘንድ እግዚአብሔር ፍጥረታትን ፈጥሯል። ይህንን መጽሐፍ ቅዱስ ያስቀምጥልናል። መዝሙረኛው ቅዱስ ዳዊት እግዚአብሔርን እንዲህ በሉት ስራ ግሩም ድንቅ ነው እያለ ይናገራል። የእግዚአብሔር ስራ እጅግ የሚያስገርም፣ የእግዚአብሔር ስራ እጅጉን የሚገርም፣ የእግዚአብሔር ስራ ለፍጥረት እጅጉን የሚደንቅ ነው። ስለዚህ ይህንን የሚደንቅ ስራውን አይተን ማድነቅ ይገባል። አንድም በፍጥረቱ አንድም ደግሞ በእርሱ ኃይል በእርሱ ፈጣሪነት ልንደነቅ ልንገረም ልንደመም ይገባል። ስለዚህ ፍጥረታቱን አይቶ ሰው ማድነቅ መገረም መደመም ብቻ ሳይሆን ደግሞ መዘከር ማሰብ ደግሞ ይገባል። ፈጣሪውን እግዚአብሔርን ማሰብ ይገባል። ለዛ ነው ቅዱስ ዳዊት አሁንም ቀጥሎ ምን እያለ ይናገራል? ስለ ራሱ ተፈጥሮ ራሱን ተመልክቶ እጹምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይላል ቅዱስ ዳዊት። የእርሱን ተፈጥሮ ተመልክቶ ነው እጹምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ የሚለው። ስለዚህ ሰው የራሱን ተፈጥሮ ማድነቅ፣ ሰው የእግዚአብሔርን ፍጥረታት መዘከር ማሰብ ይገባዋል። ይህንን ማድረግ ይገባል። ሁልጊዜ እግዚአብሔር ሆይ ስራ ድንቅ ነው፣ እግዚአብሔር ሆይ የአንተ ተግባር እጅጉን የሚገርም ነው እያለን እግዚአብሔርን ማመስገን ይገባል። ይህንን በአንድ አባት ማየት እንችላለን። አባ ማቴዎስ የተባሉ አንድ አባት የእግዚአብሔርን ስራ በማድነቅ እጅጉን የሚታወቁ አባት እንደሆኑ ነው የሚነገረው። እና እኒህ አባት በገዳምም ሳሉ እድሜ ዘመናቸውን የእግዚአብሔርን ስራ ሲያደንቁ ነው የሚኖሩት። ፍጥረታቱን ሲያዩ፣ እጽዋቱን ሲያዩ አይ እግዚአብሔር ግሩም ድንቅ ያንተ ስራ እያሉ ማመስገን ነበር ስራቸው። እና አንድ ቀን ለአገልግሎት ወደ በረሃ ቢወጡ በበረሃ እጽዋቱን፣ ተራራውን፣ ፍራፍሬውን እየተመለከቱ አይ እግዚአብሔር ግሩም ድንቅ ያንተ ስራ እያሉ ያመሰግኑ ነበር። በጫካ ውስጥ በሚሄዱበት ጊዜ የተራበ አንበሳ አጋጠማቸውና ይለም ያ የተራበ አንበሳ እጅጉን ርቦት ነበርና ወደ እርሳቸውን ሊያጠቃ እርሳቸውን ሊበላ በሚሮጥበት ጊዜ አሯሯጡን አይተው አይ እግዚአብሔር ግሩም ድንቅ ያንተ ስራ፣ ምን አይነት ግሩም ፍጥረት ፈጥረሃል እያሉ ያደንቁ ነበር ከመፍራት ይልቅ። ከእንደገና እሳቸው ዘንድ በሚመጣበት ጊዜ አፉን በሚከፍትበት ጊዜ የመላሱን አወጣጥ የጥርሶቹን አቀማመጥ እያዩ አይ እግዚአብሔር ግሩም ድንቅ ያንተ ስራ እያሉ ያመሰግኑ ነበር። እግዚአብሔር የሥነ ፍጥረትን የማድነቃቸውን እምነታቸውን አይቶ
ያንን አንበሳ ለሁለት ከፍሎ ቢያሳያቸው አሁንም በሰውነቱ ክፍል ውስጥ ያሉትን አካላት እየተመለከቱ አይ እግዚአብሔር ግሩም ድንቅ አንተ ስራ፣ እንደምን አስውበ እንደምን አስጊጠ ፈጥረዋል እያሉ ያመሰግኑ ነበር። ከእኚህ አባት የምንማረው እኚህ አባት እንዲህ በማድነቃቸው እግዚአብሔር ወደታች እስከ ጥልቁ ድረስ ወደ ላይ ደግሞ እስከ ሰባቱ ሰማያት ድረስ እግዚአብሔር የፍጥረቱን ምስጢር እንደገለጠላቸው ይነገራል። እና የሰው ልጅ እግዚአብሔር የፈጠራቸውን ፍጥረታት ማሰብ፣ መዘከር፣ መደነቅ ያስፈልገዋል። እውነት እንነጋገር ከተባለ የእግዚአብሔር ፍጥረታትን አይተን ተመልክተን አውቀን መጨረስ አንችልም። አይ ዛሬም ድረስ እያየናቸው የምንገረምባቸው አኗኗሯቸውን፣ አፈጣጠራቸውን፣ አመጋገባቸውን፣ ሁኔታቸውን እያየን የምንገረምባቸው ብዙ ፍጥረታት አሉ። ስለዚህ እነዚህን እያዩ ማድነቅ፣ መገረም፣ መደመም ያስፈልጋል። ይሄ ሶስተኛው እግዚአብሔር ፍጥረታትን የፈጠረበት መንገድ ነው። አራተኛው እግዚአብሔር ለምን ፍጥረታትን ፈጠረ፣ ፍጥረታትን የፈጠረበት ዓላማ ምንድን ነው ቢሉ አራተኛው ለትምህርት ለተግሳጽ ብላ ቤተ ክርስቲያን ታስተምራለች። እንማርባቸው ዘንድ እንገሰጽባቸው ዘንድ ፍጥረታት ተፈጥሯል። የሰው ልጅ መማር ከፈለገ በተለያዩ ነገሮች ይማራል። ከነዚህ መምህራን ከሆኑ ነገሮች አንዱ ተፈጥሮ ነው። ተፈጥሮ መምህራን ናቸው፣ የሚያስተምሩ ናቸው። ተፈጥሮ እነርሱን ለተመለከተ እነርሱን ልብ ላለ እግዚአብሔር በእነሱ አድሮ ያስተምራል። እንዴት ቢሉ አንድ ፍጥረታቶችን በመመልከት መማር እንችላለን። ሁለተኛ ደግሞ አንደበት አውጥተው ህልውናቸውን አንደበት አውጥተው ፈጣሪያቸውን በመናገር ያስተምራሉ። ይህን መጽሐፍ ቅዱስ ላይ በተለያየ ክፍል ላይ የተመለከትነው ነው። በመጽሐፈ ኢዮብ ምዕራፍ 12 ላይ እንኳን ብትመለከቱ እንስሳቱን ጠይቅ ያስተምሩሃል፣ ይነግሩሃል እያለ ነው የሚናገረው። የእግዚአብሔር እጅ ይህን እንዳደረገ የማያውቅ ፍጥረት ማን ነው እያለ ነው የሚናገረው። እና ይህንን በደንብ ማስተዋል ያስፈልጋል። ስለዚህ ፍጥረታት የተፈጠሩበት ዓላማ እንማርባቸው ዘንድ ለትምህርት ለተግሳጽ ነው። ይሄ መጽሐፍ ቅዱስ በተለያየ መንገድ ያስቀምጠዋል። አንድ ሁለቱን ጥቅሱ እንመልከት። ለምሳሌ በመዝሙረ ዳዊት መዝሙር 96 በቅንፍ 97 ከቁጥር 6 ላይ ሰማያት የእርሱን ስራ አውሩ ይላል። ሰማያት የእርሱን ስራ አውሩ ይላል። ሰማያትን ተመልክተን አንድም ሰማያት ያላቸው መላእክት ናቸው፣ መላእክት የእግዚአብሔርን ስራ ይናገራሉና፣ አንድም ሰማያት በቁሙ ሰባቱ ሰማያት የምንላቸው የእግዚአብሔርን ስራ የእግዚአብሔርን አምላክነት ይናገራሉና የእርሱን ስራ አውሩ እያለ ነው የሚናገረው። ስለዚህ ሰማያት የእግዚአብሔርን ስራ እንደሚያስተምሩ በመናገር እንደሚያስተምሩ ይናገራል። ኢዮብ ቅድም ያነሳ ነው ምዕራፍ 12 ከቁጥር 6 ላይ ከእንደገና ስለ አለባበስ መጽሐፍ ቅዱስ ተፈጥሮ እንኳን አያስተምራችሁምን እያለ ነው የሚናገረው። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ ሴቶች ስለ መሸፈን እንዳለባቸው ወንድ ልጅ ደግሞ ተሸፋፍኖ ለጸሎት መቆም እንደሌለበት በሚናገርበት ጊዜ በዘመኑ የነበሩት ሰዎች ልክ እንደ ዛሬው ይከራከሩ ነበር እና ሴት ልጅ ከክብ ምንድን ነው ራሷ ወንድ ነውና ልትሸፈን እንደሚገባ፣ የወንድ ልጅ ራስ ደግሞ ክርስቶስ ነውና ሊሸፈን እንደማይገባ፣ ሴት ልጅ ግን መሸፈንን እምቢ ካለች ልትቆረጥ እንዲገባት ከተናገረ በኋላ እንዲህ አይነት ክርክር በተነሳ ጊዜ ግን እኛ ግን እንዲህ አይነት ልማድ የለንም ብሎ ሲዘጋው እንመለከታለን። ከዛ በኋላ ምን አለ? ተፈጥሮ እንኳን አያስተምራችሁምን እያለ ነው የሚናገረው። ተፈጥሮ አያስተምራችሁምን ያለው የሔዋንን አፈጣጠር ነው። ሔዋን ከአዳም ጎኑ ተፈጥራለች እና የሔዋንን አፈጣጠር ሲናገር ተፈጥሮ አያስተምራችሁም አለ። ስለዚህ ለትምህርት ይገኝባቸው ዘንድ ቤተክርስቲያናችን ትናገራለች። ከእንደገና ደግሞ ሌላ መጽሐፍ ቅዱስ ጥቅስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ላይ ስንመለከት እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ እያለ ይናገራል። አሁን እግዚአብሔር ስለ እባብ ስለ ርግብ ገዶት አይደለም። በእባብ አንጻር መናገር የፈለገው በርግብ አንጻር ደግሞ ማስተማር የፈለገው ነገር ስላለ ነው። በእባብ አንጻር ምን ሊያስተምር ሻተ ከተባለ እባብ መጥፊያዋን እንደምታውቁሉ እናንተም መጥፊያችሁን ከእኔ የምትርቁበትን ኃጢአታችሁን እወቁ። እባብ
መርዟን አስቀምጣ ውሃ እንደምትጠጣ ሁሉ እናንተም ደግሞ መርዛችሁን ኃጢአትን ትታችሁ ውሃ የተባለውን የክርስቶስን የህይወት ውሃ የተባለውን የክርስቶስን ስጋና ደም መብላት መጠጣት እንዳለብን ሲናገር መጥፊያችን የሆነውን ኃጢአትን ማወቅ እንዳለብን ሲናገር ነው። ርግብ ደግሞ የውሃናት ቂምን በቀልን አትይዝም። በድንገት ቢመጣት ተመልሳ ትመጣለች። የውሃናትና እንደ እባብ ልባሞች አለ፣ እንደ ርግብ ደግሞ የውሃዎች ሆነዋል። ስለዚህ በእባብና በርግብ አንጻር ለእኛ ትምህርትን ሲሰጠን ነው። ይሄ መጽሐፍ ቅዱስ ላይ በሰፊው የምንመለከተው ነው። ለገበሬ በዘር ሲያስተምር፣ ለቤት እመቤቶች በእርሾ ሲያስተምር እንመለከተዋለን። በመንግስተ ሰማያት ምሳሌ እየመሰለ ሲያስተምር እንመለከተዋለን። በድግስ እየመሰለ ምሳሌን ሲያስተምር እንመለከተዋለን። እና እግዚአብሔር አምላክ ለትምህርት የሆኑ ዘንድ ፍጥረታትን ፈጥሯል። የሚያስተምሩን አንድም በአንደበታቸው በመናገር ነው፣ አንድም ደግሞ እነርሱን በመመልከት መማር እንደሚገባን ሲያስተምር ነው። ስለዚህ ለትምህርት ለተግሳጽ እግዚአብሔር ፍጥረታትን ፈጥሯል። እንገሰጽባቸው ዘንድ እንማርባቸው ዘንድ ከተባለ አሁን በምስጢራተ ቤተ ክርስቲያን ሌሎች ትምህርቶችን ስንመለከት ምስጢረ ሥላሴን ሊቃውንት አባቶቻችን በስነ ፍጥረት ምሳሌነት አድርገው ያስተምራሉ። ፀሐይን፣ ባህርን በማንሳት የሥላሴን አንድነትን ሶስትነትን ያስተምራሉ። ይሄ ግን ምሳሌ ዘያጽጽ ቢሆንም የሰው ልጅ ግን እንዲረዳው አድርገው አባቶቻችን በዚህ አንጻር ይናገራሉ። ስለዚህ ፍጥረታት የተፈጠሩበት ሌላኛው ዓላማ ለትምህርት ለተግሳጽ ነው። እንማርባቸው ዘንድ እንገሰጽባቸው ዘንድ እግዚአብሔር አምላክ ፍጥረታትን ስለ እኛ ፈጥሯቸዋል ማለት ነው። ይሄ አራተኛው የተመለከትነው ርዕሰ ጉዳይ ነው። አምስተኛውን ደግሞ ስንመለከት ለምግበ ስጋ ለምግበ ነፍስ እግዚአብሔር ፍጥረታትን ፈጥሯል። ለምግበ ስጋ ለምግበ ነፍስ፣ ይሄ ለመፍቀደ ሕያዋን ለሕያዋን ፈቃድ መዋ የሆኑ ዘንድ እግዚአብሔር ፍጥረታትን እንደፈጠረ መጽሐፍቶቻችን ይናገራሉ። ለስጋም ለነፍስም ምግብ የሆኑ ዘንድ። እሺ፣ ስጋስ ሊመገብ ይችላል? የነፍስ ምግቧ ምንድን ነው የሚለውን መመልከት ስለሚያስፈልግ ለስጋና ለነፍስ ለምግበ ስጋ ለምግበ ነፍስ የሆኑ ዘንድ ለሰው ልጆች እግዚአብሔር ፍጥረታትን ፈጥሯል። ይህም በምን ይታወቃል ከተባለ በመዝሙረ ዳዊት መዝሙር 103:104 ከቁጥር 12 ጀምሮ ስትመለከቱት ተራሮችን ከላይ የሚያጠጣቸው ይላል። ተራሮችን ከላይ የሚያጠጣቸው ከስራ ፍሬ ምድር ትጠግባለች አለ። ከስራ ፍሬ ምድር ምን ትላለች? ትጠግባለች። እንጀራንም ከምድር ያወጣ ዘንድ ለምሳውንም ለሰው ልጆች ጥቅ ሳርንም ለእንስሳት ያበቅላል እያለ ይናገራል። ሳርን ለእንስሳት እንጀራውን ለሰው ልጆች እንደሚሰጥ ይናገራል። ስለዚህ ከስራ ፍሬ ምድር ትጠግባለች ብሎ ቅዱስ ዳዊት ተናገረ። መጽሐፍት ሲናገሩ ስራ የተባለው ደመና እንደሆነ፣ ፍሬ የተባለው ዝናብ እንደሆነ፣ ዝናብ ከደመና እንደሚገኝ ከመሬት ጤዛ ሆኖ ሄዶ በደመና እንደሚመጣ ከስራ ፍሬ ምድር ትጠግባለች አለ። ፍሬ የተባለው ዝናብ ነው። ምድር የተባለ ደግሞ የሰው ልጅ ነው፣ ወይም ደግሞ እቺ መሬቱ ነው። ከስራ ፍሬ ምድር ትጠግባለች አለ። በደመናው በሚያዘንበው ዝናብ ምድር ትረሰርሳለች ብሎ ሲናገር ነው። አንድም ግን ስራ ያለው የእግዚአብሔርን ቸርነት የእግዚአብሔርን ምሕረት ነው። ፍሬ ብሎ ደግሞ የተናገረው ፍጥረቱ ናቸው። ፍጥረቱ ነው። ምድር የተባለን እኛ ነን። ከስራ ፍሬ ምድር ትጠግባለች ሲል እግዚአብሔር በቸርነቱ በምሕረቱ በፈጠራቸው ፍጥረታት ምድር የተባለን እኛ የሰው ልጆች በምግበ ስጋ እንደምንጠግብ ሲናገር ነው። ስለዚህ ለምግበ ስጋ እግዚአብሔር አምላክ ፍጥረታትን ፈጥሮልናል። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ስለምትበሉት ስለምትለብሱት ነገር በአንዳች አትጨነቁ እያለ ሲናገር እንመለከታለን። ዛሬ አብዛኞቻችን ስለምንበላው፣ ስለምንጠጣው፣ ስለምንለብሰው ነገር እንጨነቃለን። እግዚአብሔር ግን ስለምትበሉት ስለምትጠጡት ነገር አትጨነቁ እያለ ነው የሚናገር። ከዛ በኋላ ምን አለ? በስነ ፍጥረቱ አንጻር አድርጎ ሲያስተምር እንመለከታለን። ስለሚበሉት ለሚጨነቁ ሰዎች ምንን አነሳ? ቁርአን አነሳ። ወደ ሰማይ አዕዋፋት እስኪ ተመልከቱ፣ አያርሱም፣ አያጭዱም፣ አይፈትሉም፣ አይደክሙም፣ ነገር ግን የሰማይ አምላክ ይመግባቸዋል አለ።
የሰማይ አምላክ ይመግባቸዋል። ለሚለብሱትም ለሚጨነቁትም ደግሞ ወደ አበቦች አመለከተ። የምድረ በዳ አበቦችን ተመልከቷቸው። አያርሱም፣ አያጭዱም፣ አይፈትሉም፣ አይደክሙም። ነገር ግን ሶሎሞንስ እንኳን በምድር ሳለ እንደነሱ አልተዋበም እያለ ይናገራል። ስለዚህ ስለምትበሉት ስለምትጠጡት ነገር አንዳች አትጨነቁ እያለ ነው እዚህ ክፍል ላይ የሚናገረው። ስለዚህ መብልን መጠጥን የፈጠረ የሚሰጥ እግዚአብሔር ነው። ቁርአን ሲያነሳ ለእውር አሞራ የምትበላውን የሚሰጥ እግዚአብሔር አምላክ ነው። ስለዚህ መብልን የሰጠ አምላክ ነፍስን መስጠት ነፍስን የሰጠ አምላክ መብልን መስጠት ያቅተዋልን እያለ ነው የሚናገረው። ስለዚህ ከመብል በላይ እግዚአብሔር ነፍስን ሰጥቶናል። ስለዚህ ለምግበ ስጋ የሚሆኑ ፍጥረታትን ፈጥሯል። ስለዚህ ፍጥረታት የተፈጠሩት ለሰው ልጆች ለምግብ የሆኑ ዘንድ ተፈጥረዋል። ሁሉም ባይሆኑም የሰው ልጅ የተሰጡት ለምግበ ስጋ የተሰጡት ፍጥረታት አሉ ማለት ነው። ስለዚህ የመጀመሪያው ለምግበ ስጋ እግዚአብሔር ፍጥረታትን ፈጥሯል። ሁለተኛው ለምግበ ነፍስ እግዚአብሔር ፍጥረታትን ፈጥሯል ሲባል እንዴት ነው ካልን፣ ለምግበ ነፍስ እግዚአብሔር ፍጥረታትን ፈጥሯል። ለነፍስ መብላት መጠጣት አለባትን ቢሉ የለባትም። የነፍስ ምግቧ ምንድን ነው ከተባለ አንድ ቃለ እግዚአብሔር ነው። ቃለ እግዚአብሔርን የሚያስተምር ደግሞ የሰው ልጅ ነው፣ መምህራን ናቸው። ስለዚህ መምህራንን አዘጋጅቶ ለነፍስ ምግብን የሚሰጥ አምላክ ሲል፣ አንድም ደግሞ በምን እናየዋለን ከተባለ ስለ ስጋውና ደሙ እንደሆነ አባቶቻችን ይናገራሉ። በዚህ በመዝሙረ ዳዊት መዝሙር 103 ከቁጥር 15 ላይ ወይን የሰውን ልብ ደስ ያሰኛል አለ መዝሙረኛው ቅዱስ ዳዊት። ወይን የሰውን ልብ ደስ ያሰኛል፣ እህልም የሰውን ጉልበት ያጠነክራል እያለ ይናገራል። አሁን እዚህ ጋር ቅዱስ ዳዊት ስለ ምድራዊ ወይን ለመናገር ፈቅዶ አይደለም። ወይን የሰውን ልብ ደስ ያሰኛል ብሎ ሲናገር ወይን ያለው የክርስቶስን የጌታችን መድኃኒታችን ኢየሱስ ክርስቶስን ደሙን ነው። ለዚህም ማስረጃችን የሚሆኑን ብዙ ጥቅሶችን መጥቀስ እንችላለን። ምድራዊ ወይን የልብ ደስታን መስጠት አይችልም። ጊዜያዊ ደስታን ሊሰጥ ይችላል ይሆናል እንጂ የልብ ደስታን መስጠት አይችልም። የልብ ደስታን መጽሐፍ ቅዱስ ሲናገረው በድግስ ቤት ይመስለዋል። ሰው በዚህ ምድር ክፉ እየሰማ ክፉ እያየ በተለይ ባለንበት ዘመን፣ በእንዲህ አይነት ዘመን ውስጥ የሰው ልጅ ፍጹም ደስተኛ ሆኖ መኖር ይችላል? ፍጹም ደስተኛ ሆኖ መኖር ይችላል? በምን ከተባለ መጽሐፍ ቅዱስ እንደሚነግረን በሁለት ነገሮችን ማንሳት እንችላለን። የመጀመሪያው በመከራ የሰው ልጅ ፍጹም ደስተኛ መሆን ይችላል። በዚህ በያዕቆብ መልእክት ላይ ስትመለከቱ በእምነታችሁ ምክንያት ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ነው ያለው። እንደምን? እንደ ሙሉ ደስታ ቁጠሩት። ሙሉ ደስተኛ መሆን ይችላል። ሰው በመከራ ውስጥ ሙሉ ደስታ አለ፣ በሐዘን ውስጥ ሙሉ ደስታ አለ። ሰው ለጊዜው ግን ሐዘን ቢበረታበት መከራ ቢበረታበት ያችን ጊዜ ማለፍ ይገባዋል። ለምን? ከመከራ በኋላ ደስታ ስላለ። ሁለተኛው ሙሉ ደስተኛ መሆን የምንችለው በስጋው ደሙ ነው። ስጋውን ስንበላ ደሙን ስንጠጣ ነው። ለዛ ነው ወይን የሰውን ልብ ደስ ያሰኛል አለ። የሰውን ልብ ወይን የተባለው የክርስቶስ ደሙ ለመሆኑ ማረጋገጫችን በመጽሐፈ መክብብ ላይ ወይም በመጽሐፈ ምሳሌ በ31ኛው ምዕራፍ ላይ ከቁጥር 6 እስከ 7 ላይ ለጥፋት ለቀረበ ሰው ይላል። በደንብ እናስተውል ክርስቲያኖች ይህንን ጥቅስ። ለጥፋት ለቀረበ ሰው ብርቱ መጠጥ ስጡት አለ። ለጥፋት ለቀረበ ሰው ብርቱ መጠጥ ስጡት፣ ለምሱ ለመረረውም የወይን ጠጅ ስጡት አለ። ነፍሱ ለመረረው የወይን ጠጅ ስጡት፣ ይጠጣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስታውሳል። ብርቱ መጠጥ ይለዋል። ብርቱ መጠጥ ብርቱ ነውና ነፍሱ ለመረረው የወይን ጠጅ ስጡት አለ። አሁን ለምድራዊው ነፍሱ መኖር ላስጠላው ሰው የወይን ጠጅ የምንሰጠው የበለጠ መኖር ያስጠላው ወይም ደግሞ ከሰው ከተጣላ ያንን ሰው ለመጣላት ለመግደል ይሄድ ይሆናል እንጂ ድህነቱን አይረሳም ይሄ ሰው። ነፍሱ ለመረረው አለ። የነፍስ ምሬቷ ኃጢአት ነው። የነፍስ ምሬቷ ኃጢአት ነው። ስለዚህ ነፍሱ ለመረረው የወይን ጠጅ ስጡት ብሎ ሲናገር ነፍሱ ለመረረው የወይን ጠጅ ስጡት ያለው ስጋውና ደሙን ነው። ንስሐ ገብቶ ወደ እግዚአብሔር ተመልሶ ኃጢአቱን ተናዞ ቀኖናውን ተቀብሎ ይሄ ሰው ወደ ስጋውና ወደ ደሙ ይቅረብ፣
ድህነቱን ይርሳ አለ። ኃጢአት ማጣት ነው፣ ከእግዚአብሔር ታጣላለች። ድህነት እግዚአብሔርን ከማጣት በላይ ድህነት የለምና፣ ስለዚህ ድህነቱን ይርሳ አለ። ሰው ስጋውን ደሙን ከበላ ከጠጣ በኋላ ታርቋል፣ እግዚአብሔር ይቅር ብሎታልና ከእግዚአብሔር ጋር ታርቋልና ባለጠጋ ነው ያ ሰው። ጎስቁልናውንም አያስታውስ ከእንግዲህ ወዲህ አለ። እግዚአብሔር አምላክ በንስሐ ወደ እርሱ ብንቀርብ ኃጢአታችንን ይቅር ቢለን እግዚአብሔር አምላክ ኃጢአታችንን ይቅር ብሎ ያለፈውን ኃጢአታችንን ላያስብ እርሱ የታመነ አምላክ ነው። እንደውም አስቀድሞ የነበረን መልካም ስራችንን እግዚአብሔር አምላክ ሊያስብልን ይችል ይሆናል እንጂ። ስለዚህ ጉስቁልናውን ከእንግዲህ ወዲህ አያስብ፣ ከእግዚአብሔር በኃጢአቱ ምክንያት ያጋጠመው ነገር ከእንግዲህ ወዲህ አያስብ እያለ ይናገራል። ስለዚህ ነፍሱ ለመረረችው የወይን ጠጅ ስጡት ብሎ ሲናገር ለስጋውና ለደሙ ነው። ስለዚህ ስጋውና ደሙ ምንድን ነው? ወይን የሰውን ልብ ደስ ያሰኛል አለ። ስለዚህ ሰው ስጋውን ደሙን በበላ በጠጣ ጊዜ የልብ ደስታን እንደሚያገኝ የሚናገር ነው። እህል ደግሞ የሰውን ጉልበት ያጠነክራል አለ። አሁን በምድራዊ የበላ ሰውና ያልበላ ሰው እኩል ጉልበት የላቸውም። የበላው ጉልበት አለው፣ ያልበላው ጉልበት ላያገኝ ይችላል። የክርስቶስን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋውን የበላ ደሙን የጠጣ ደግሞ በዲያብሎስ ላይ ጉልበት አለው። ለምን ከተባለ መጽሐፍ ቅዱስ እንደሚናገረን ስጋዬን የበላ ደሜን የጠጣ እርሱ በእኔ እኔም በእርሱ እኖራለሁ ብሎ ይናገራል። ስለዚህ እግዚአብሔር ከእኛ ጋር አለ። እግዚአብሔር ከእኛ ጋር ካለ ደግሞ በአንዳች አንሸነፍም፣ ዲያብሎስን ማሸነፍ እንችላለን። ስለዚህ ጉልበት ይሆነናል የክርስቶስ ስጋና ደም። ባልበላን ቁጥር ግን የዲያብሎስ መጫወቻ፣ የዲያብሎስ መሳለቂያ እንሆናለን ክርስቲያኖች። ስለዚህ የዲያብሎስን ስራውን ለማወቅ፣ የዲያብሎስን ተንኮሉን ለማወቅ፣ ዲያብሎስን ድል ለማድረግ ምን እናድርግ ከተባለ ነፍሳችንን በኃጢአት የመረረችውን ነፍሳችንን ወደ እግዚአብሔር መልሰን ንስሐ ገብተን ስጋውን ደሙን ልንበላ ልንጠጣ ይገባል። ስጋውን ደሙን ልንበላ ልንጠጣ ይገባል። ስለዚህ ለምግበ ነፍስ ስንል አባቶቻችን ስጋውና ደሙን አዘጋጅቶ እግዚአብሔር ለነፍስ ምግብ ይሆን ዘንድ ፍጥረታትን ፈጥሯል ብለው ይናገራሉ። ስለዚህ ፍጥረታት የተፈጠሩበት ዓላማ ሌላኛው ለምግበ ስጋ ለምግበ ነፍስ እንደሆነ ሁሉ ለነፍስና ለስጋ ምግብ የሆኑ ዘንድ እግዚአብሔር አምላክ ፍጥረታትን ፈጥሯል። እግዚአብሔር አምላክ ፍጥረታትን ፈጥሯል። ሌላኛውና ስድስተኛው እግዚአብሔር ፍጥረታትን ለምን ፈጠረ፣ የፈጠረበት ዓላማ ምንድን ነው ካልን አመስግነው ክብሩን ይወርሱ ዘንድ ነው። አመስግነው ክብሩን ይወርስ ዘንድ፣ እግዚአብሔርን በማመስገን ክብሩን እንወርስ ዘንድ፣ እግዚአብሔርን አመስግነን ክብሩን እንወርስ ዘንድ ፍጥረቱን ፈጥሯል። ለዚህም ዓላማ የፈጠራቸው ሁለት ፍጥረታት ናቸው። እነዚህም እነማን ናቸው ከተባለ የሰው ልጅና መላእክት ናቸው። ብናመሰግነው የምንጠቀም እኛ ነን፣ ባናመሰግነው የምንጎዳ እኛ ነን። ስለዚህ አመስግነ ነው ክብሩን እንወርስ ዘንድ እግዚአብሔር ፍጥረታትን ለእኛ ፈጥሮልናል። አመስግነ ነው ክብሩን እንወርስ ዘንድ ለክብሬ የፈጠርኩትን ነው የሚለው በትንቢተ ኢሳያስ ላይ ስትመለከቱ ለክብሬ የፈጠርኩትን እያለ ነው የሚናገር። ለክብር ተፈጥረናል። እኛን የፈጠረን ለክብሩ ነው። ክብር የተባለው እግዚአብሔርን ማመስገን ዘላለማዊ ደስታ በመንግስተ ሰማያት የምናገኘው ደስታ ነው። ስለዚህ የሰው ልጅ ከሌሎቹ የሰው ልጅና መላእክት ከሌሎቹ ፍጥረታት በተለየ የተፈጠሩት ለክብርና ለምስጋና ክብሩን እንወርስ ዘንድና ለምስጋና ነው የተፈጠርነው ክርስቲያኖች። ሌሎቹ ፍጥረታት ግን ለእኛ መገልገያ የሆኑ ዘንድ፣ ሌሎቹ ፍጥረታት ግን ለትምህርት ለተግሳጽ የሆኑን ዘንድ፣ ሌሎቹ ፍጥረታት ግን ለአንክሮ ለተዘክሮ ለተደምሞ የሆኑን ዘንድ ለእኛ ፈጥሯል። ስለዚህ የሰው ልጅና መላእክት ከሌሎቹ ፍጥረቶች በተለየ የከበሩ የገነኑ ፍጥረታት ናቸው። ስለዚህ የመጀመሪያው ፍጥረታት የተፈጠሩበት ዓላማ አንጻር ልዩነታቸው ይህን ይመስላል። የሰው ልጅና መላእክት ለክብር ተፈጥረዋል። ሌሎቹ ደግሞ ለትምህርት ለተግሳጽ፣ ሌሎቹ መጠቀሚያ የሆኑ ዘንድ እግዚአብሔር አምላክ አዘጋጅቶ ፈጥሯቸዋል ማለት ነው። ሌላኛው ደግሞ እዚሁ ጋር የምናነሳው ከተፈጠሩበት መንገድ አንጻር ደግሞ ስንመለከት እግዚአብሔር ፍጥረታትን የፈጠረበት መንገድ ባለፈው አይተናል፣ ሁለት መንገድ ነው ብለናል። ያስገኘበት መንገድ ግን በሶስት መንገድ ነው። እነዚህ ምን ምንድን ናቸው ከተባለ የመጀመሪያው በዝምታ እግዚአብሔር አምላክ ፍጥረታትን ፈጥሯል። በዝምታ በአርምሞ ፍጥረታትን ፈጥሯል። እነዚህም ሰባት ፍጥረታትን እግዚአብሔር ፈጥሯል። በዕለተ እሁድ ያሉ ሰባት ፍጥረታትን።
ሁለተኛው በነቢብ ወይም በመናገር ደግሞ የፈጠራቸው ፍጥረታት አሉ። ይህን ወደ ኋላ በደንብ በሰፊው እያየነው እንሄዳለን። በመናገር የፈጠራቸው ፍጥረታት አሉ። እነዚህ ደግሞ እነማን ናቸው ወይም ደግሞ ስንት ናቸው ቢባል 14 ፍጥረታትን እግዚአብሔር አምላክ በመናገር ፈጥሯል። ሶስተኛው በገቢር ነው። ይሄ ደግሞ በስራ ወይም ደግሞ ራሱ በእጁ የሰራው ፍጥረት ነው። ይህም አንድ የሰው ልጅ ነው። ይህም የሰው ልጅ ከሌሎቹ ፍጥረታት በተለየ የከበረ ከፍ ያለ መሆኑን የሚያስረዳን ሆኖ እናገኘዋለን። ስለዚህ እግዚአብሔር አምላክ የፍጥረታት አንድነትና ልዩነት ከነዚህ ከሁለት ነገሮች አንጻር በእንዲህ አይነት ሁኔታ መመልከት እንችላለን ማለት ነው። እግዚአብሔር ስንት ፍጥረታት ፈጠረ ካልን እግዚአብሔር የፈጠራቸውን ፍጥረታት ቆጥሮ መጨረስ አይቻልም። ነገር ግን አባቶቻችን በወገን በወገን አድርጉ 22 ፍጥረታትን ፈጥረዋል ብለው አባቶቻችን ይናገራሉ። በስድስት ቀናቶች ፈጥሯል። በሰባተኛይቱ ቀን ደግሞ እግዚአብሔር ከስራው ሁሉ አርፎባታል እያለ ይናገራል። በሚቀጥለው ጊዜያችን የዕለተ እሁድ ፍጥረታትን ለመመልከት እንሞክራለን። በዛሬው ትምህርታችን ክፍለ ጊዜ ግን እግዚአብሔር ፍጥረታትን የፈጠረበትን ዓላማ ለትምህርት፣ ለተግሳጽ፣ ለአንክሮ፣ ለተዘክሮ፣ ለተደምሞ፣ ለምግበ ስጋ፣ ለመፍቅደ ሕያዋን፣ ለምግበ ስጋ፣ ለምግበ ነፍስና አመስግነው ክብርን ይወርሱ ዘንድ የሰው ልጆች እንደተፈጠሩ አይተናል ማለት ነው። ላስተማረን ለመከረን ለልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ ማምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን። እግዚአብሔር ይስጥልን።